በኦሮሚያ ክልል ሚስጥራዊና አስገዳጅ ወታደራዊ ስልጠና እየተካሄደ መሆኑን የሚያመላክቱ መረጃዎች መውጣት ጀምሯል። ይህ ወታደራዊ ስልጠና ልዩ ስያሜ የተሰጠው እንደሆነም እየተሰማ ነው። ዝርዝር መረጃውን እንመለስበታለን። ኢሳያስ አፈወርቂ የኢትዮጵያ አየር መንገድ ላይ ያነጣጠረው ውሳኔ ማሳለፋቸው ወይንም ግዙፍ ኩባንያ ላይ የዘመቱበት ምክንያት ምንድን ነው? ካራኪሎና አስመራ ፖለቲካዊ ፍጥጫ ጀርባ ያለውስ መረጃ ምንድን ነው? እንመለከተዋለን። ሌሎች ወቅታዊ ጉዳዮችም ተካትቷል። ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ነው ተጀመረ። በመግቢያችን ላይ የሰማችኋቸው የቅኝታችን አበይት ነጥቦች ነበሩ። ዝርዝር መረጃዎቹን እንደሚከተለው አዘጋጅተናቸዋል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። በኦሮሚያ ክልል ሚስጥራዊና አስገዳጅ ወታደራዊ ስልጠና እየተካሄደ መሆኑን የሚያመላክቱ መረጃዎች መውጣት ጀምሯል። ይህ ወታደራዊ ስልጠና ስያሜ የተሰጠው እንደሆነም እየተሰማ ነው። ጋቸና ሲርና የኦሮሚያ ክልል መንግስት የአካባቢ ጸጥታ ዘብ በግዳጅ እየመለመለና እያሰለጠነ ነው። እንደ ዋዜማ ዘገባ በኦሮሚያ ክልል የተለያዩ አካባቢዎች ጋቸናና ሲርና ወይም የስርዓት ዘብ በሚል በበርካታ አካባቢዎች ነዋሪዎች በግዳጅ ወታደራዊ ስልጠና እንዲወስዱ እያደረገ መሆኑን ዋዜማ ካሰባሰብኩት መረጃ ተረድቻለሁ ባይነች። ለዜና ወኪሉ ሀሳባቸውን የሰጡ በሆሮ ጉርሎ ወለጋ ዞን ነዋሪዎች እንዳሉት መመሪያው ከክልሉ የወረደ መሆኑንና ለስልጠና ነዋሪዎችን በግዳጅ የሚመለመሉበት በዞን በወረዳና በቀበሌ መንግስት መዋቅር ውስጥ የሚሰሩ ሰዎች መሆናቸውንም አስረድቷል። ለስልጠናው የሚመለመሉ ሰዎች በብዛት አርሶ አደሮች፣ በንግድ ስራ የሚተዳደሩ ሰዎች፣ በፋብሪካ ውስጥ ተቀጥሮ የሚሰሩ ግለሰቦችም እንደሚገኙበት ነው የተጠቆመው። ላብነትም በዞኑ የሚገኘው ፊንጫ ስኳር ፋብሪካ የሚሰሩ በሺህ የሚቆጠሩ ሰራተኞች በግዳጅ ስልጠናውን መውሰዳቸውን የፋብሪካው ሰራተኞች አክለው ገልጿል። ወቅቱ የእርሻና የተለያዩ የግብርና ስራዎች የሚከናወኑበት ቢሆንም ከላይ የመጣ መመሪያ ስለሆነ ስልጠናውን የግድ መውሰድ አለባቸው ተብለው ከስራ መስተጓጎላቸውን ነዋሪዎች እንደተናገሩ የዋዜማ ዘገባ ያሳያል። በዞኑ አቤ ደንጎሮ፣ አባይ ጨሞን፣ ኡሙሩ፣ ሀባቦ ጉሩ፣ ጃርቲ ጃርቴጋ እንዲሁም በዞኑ ዋና መቀመጫ በሆነችው ሻምቡ ከተማ ስልጠናው በስፋት እየተካሄደ መሆኑን ነዋሪዎች ጠቁመዋል። በምስራቅ ወለጋ ዞንም በተመሳሳይ የጋቸና ሲርና ስልጠናን መውሰድ በዞኑ ገጠራማ ቀበሌዎች ግዴታ ነው የሚሉት ነዋሪዎች ስልጠናውን አንወስድም ያሉ ሰዎች የተለያዩ መንግስታዊ አገልግሎቶችን ማግኘት እንደማይችሉም አብራርቷል። ከነዚህ መካከል የአፈር ማዳበሪያና ምርጥ ዘር ከመከልከል ጀምሮ ሌሎች መንግስታዊ አገልግሎቶችን እስከ መገለል የሚደርስ ተግባር በመንግስት የስራ አመራሮች እንደሚፈጸምም ተናግሯል። በተለይም በዞኑ ሳሲጋ፣ ሲቡ ሲሬ፣ ሊሙ ሃሮ እንዲሁም ኤቨንቱ ወረዳዎች ስልጠናው በስፋት እንደሚፈጸም ተገልጿል። ለስልጠናው የሚመለመሉ ሰዎችን ከመኖሪያ ቤታቸው ሰዎች በብዛት በሚሰባሰቡባቸው ለቅሶ ቤት፣ ሰርግ፣ ገበያ፣ የሃይማኖት ተቋማት እንዲሁም ማህበራዊ ጉዳዮች ከሚከናወኑባቸው ስፍራዎች እንደሚወስዷቸውም አክሏል። በሌላ በኩል ስብሰባ ብሎ በመጥራት መታችሁ ማዳበሪያ ውሰዱ በማለት አርሶ አደሮችን ከጠሩ በኋላ ሲሰበሰቡ ስልጠናው ወደሚሰጥበት ስፍራ በግዳጅ እንደሚወስዷቸውም ጠቁሟል። በተለይም አርሶ አደሮችን የእርሻ ስራ እያከናወኑ ባሉበት ወቅት ይዘው ወደ ስልጠና ስፍራ እንደሚወስዱ ያብራራሉ። አርሶ አደሮችም ይህን ሽሽት በተለይም ምሽት ላይ ቤት ንብረታቸውን ጥለው ራሳቸውን በመሰወር ሌላ ቦታ እንደሚያድሩ ገልጿል። ከሰልጣኞች መካከል በእድሜ የገፉ ሰዎች፣ አቅመ ደካሞች፣ ሴቶች፣ የህክምና ማስረጃ ያላቸው ህሙማን፣ በጀርባቸው ህጻናት ያዘሉ እናቶች ጭምር በግዳጅ ስልጠናውን እንደሚወስዱም ዋዜማ መረዳት ችላለች። ከነዚህ ሰልጣኞች መካከል የተወሰኑትን መሳሪያ እንደሚያስታጥቋቸው ያስረዱት ነዋሪዎች፣ ቀሪዎቹ ደግሞ ፈረቃ ወጥቶላቸው ሌሊት እየዞሩ ጥበቃ እንደሚያደርጉም ጠቅሷል። በምስራቅ ሐረርጌ፣ በደቡብ ምዕራብ ሸዋ፣ በሰሜን ሸዋ እንዲሁም አዲስ በተዋቀረው የሸገር ከተማ አስተዳደር በሁሉም ክፍለ ከተሞች መሰል ድርጊት እንደሚፈጸም የዋዜማ ዘገባ አክሎ አትቷል። የስልጠናው መሰረታዊ ዓላማም ስርዓቱንና የአካባቢያችሁን ሰላም መጠበቅ ነው የሚል እንደሆነም ነዋሪዎች ለዘገባው አስረድቷል። ዘገባው በጉዳዩ ላይ የኦሮሚያ ሰላምና ጸጥታ ቢሮን ለማነጋገር በተደጋጋሚ ያደረገችው ጥረት ሊሳካ ባለመቻሉ ሀሳባቸውን ማካተት አልተቻለም ባይ ነው። የኦሮሚያ ክልል ጋቸናና ሲርና የተሰኘ የጸጥታ መዋቅር ለማጽደቅ በቁጥር 245 ህዝባር 2014 ያወጣው አዋጅ በዜና ተቋማት እጅ የገባ ሲሆን አዋጁም የጸጥታ መዋቅሩን ማቋቋም አስፈላጊ ሆኖ የተገኘው የኦሮሞ ህዝብ ነቅቶ ተደራጅቶ ታጥቆ የራሱን ሰላም በራሱ ማስከበር እንዳለበት ስለታመነ እንደሆነ ይገለጻል። በተጨማሪም ጋቸናና ሲርና የህግ የበላይነትን ለማስከበር ከሌሎች የመንግስት የጸጥታ መዋቅሮች ጋር በመናበብ እንደሚሰራም ተገልጿል። ጋቸን ሲርና ተጠሪነቱ
ለቀበሌ አስተዳደር እንደሆነ የሚያትተው አዋጁ በጸጥታ መዋቅር ውስጥ የሚሳተፉ አባላት እድሜያቸው ከ18 እስከ 56 ያሉ እንደሆነ ተደንግጓል። በጸጥታ መዋቅር ውስጥ ያላንዳች የጾታ ልዩነት ስልጣናው እንደሚሰጥና እድሜያቸው ከላይ በተጠቀሰው ውስጥ ያሉ እንስቶችም ስልጣናውን መውሰድ እንዳለባቸው አዋጁ ያዛል። ለጋቸና ሲርና የሚመለመሉ አባላት የሚከተለውን መስፈርት ማሟላት እንዳለባቸውም አዋጁ ያብራራል። የክልሉ ነዋሪ የሆነ ወይም የሆነች የክልሉን የስራ ቋንቋ በአግባቡ መናገር የሚችል እንዳስፈላጊነቱ ቋንቋውን ማንበብና መጻፍ የሚችል የማህበረሰቡን ወግና ባህል የሚያከብር ወይም የምታከብር በሌሎች የጸጥታ መዋቅር ውስጥ አገልግሎ የማያውቅ በጋቸና ሲርና ውስጥ አባል ሆኖ ለማገልገል የሚያስችል የጤና እክል የሌለበት ከዚህ ቀደም ምንም አይነት የወንጀል ተግባር ያልፈጸመ እንዲሁም ከየትኛውም አይነት ደባል ሱስ የጸዳ ወይም የጸዳች ይላል። አዋጁ እንደሚለው የጋቸና ሲርና ወታደራዊ ስልጠና በክልሉ ፖሊስ እንዲሁም በሌሎች የክልሉ የመንግስት የጸጥታ መዋቅሮች እንደሚሰጥ ይጠቅሳል። ከትጥቅ ጋር ተያይዞ ለተመረጡ የጋቸና ሲርና ሰልጣኞች የክልሉ መንግስት የሚያስታጥቃቸው ሲሆን ወይም ራሱ ሰልጣኙ የጦር መሳሪያ ካለው ህጋዊ ፍቃድ በመውጣት መታጠቅ እንደሚችል በአዋጁ ተደንግጓል። የጋቸና ሲርናን የስራ አፈጻጸምና ክንውንን በበላይነት የሚከታተለው ከክልል ጀምሮ በየደረጃው ያለው የጸጥታው ምክር ቤት መዋቅር መሆኑንም አዋጁ በውስጡ አካቷል። በዚህ መሰረት የኦሮሚያ ክልል ምክር ቤት ወይም ጨፌ ኦሮሚያ መጋቢት 13 ቀን 2014 ዓ.ም ባደረገው መደበኛ ስብሰባ በቁጥር 245 ህዝባር 2014 የቀረበለትን ጋቸና ሲርና የተሰኘ የጸጥታ መዋቅር አዋጅ በሙሉ ድምጽ ማስደቁንና ወደ ስራ ማስገባቱን ዋዜማ አገኘሁት ያለችው መረጃ ያመለክታል። የለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮች እናምራ። ኢሳያስ አፈወርቂ የኢትዮጵያ አየር መንገድ ላይ ያነጣጠረ ውሳኔ ማሳለፋቸው ወይንም ግዙፍ ኩባንያው ላይ የዘመቱበት ምክንያት ምንድን ነው? ከአራት ኪሎና አስመራ ፖለቲካዊ ፍጥጫ ጀርባ ያለው መረጃስ ምን ይመስላል? ባለፈው ሳምንት የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ የሚያደርገው በረራ ከመስከረም 20 2017 ዓ.ም ጀምሮ እንዲቆም መወሰኑ ይታወቃል። ለዚህም የተሰጠው ምክንያት ያለው የትኬት ዋጋ መጨመር፣ የመንገደኞች ንብረት መበላሸትና መጥፋት፣ የበረራ መዘግየትና የመንገደኞች እንግልት የሚል ነው። በኢትዮጵያ የጠቅላይ ሚኒስትር አብይ አስተዳደር ወደ ስልጣን ከመጣ በኋላ ከሁለት አስርት ዓመታት በላይ ተቋርጦ የነበረው የአውሮፕላን በረራ ሐምሌ 11 2010 ዓ.ም ነበር መልሶ የጀመረው። ባለፉት 6 ዓመታት የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎች ብዛት ከጊዜ ወደ ጊዜ ጨምሮ በሳምንት እስከ 7ም ደርሷል። ከዚህ በላይ ከፍ እንዲል ከኤርትራ አቪዬሽን ባለስልጣን በኩል ጥያቄ ቀርቦ እንደነበረም ተገልጿል። ከአፍሪካ ዋነኛ ለሆነው አየር መንገድ የኤርትራ የበረራ መስመር መከፈቱ ተጨማሪ ገበያ እንዲያገኝ ከማድረጉ በተጨማሪ ከተለያዩ የዓለም ክፍሎች ለሚነሱ ኤርትራውያን ጉዞ አመቺ አማራጭ ሆኖ እያገለገለም ይገኛል። ዋናው የየብስ ትራንስፖርት ግንኙነታቸው ገና ላልጀመረው ኢትዮጵያና ኤርትራ የኢትዮጵያ አየር መንገድ ዋነኛ የትስስር መስመራቸው ሆኖም ቆይቷል። ይህ ኤርትራ በረራውን የማቋረጥ ውሳኔ በርካቶችን ያስደነገጠ ሆኗል። ከነዚህ መካከል ብርህቲ አንዷ ናት። በሁለቱ ሀገራት መካከል የተደረሰውን የእርቅ መንፈስ ሙሉ ለሙሉ ተግባራዊ ሳይሆን የስልክ ወይም የበረራ ግንኙነት እንዳይቋረጥ ስንጸልይ ነበር በማለት ውሳኔው ዱብ እዳ እንደሆነባት ትናገራለች። እገዳው ፖለቲካዊ ወይስ ሌላ አንድምታ አለው? የኤርትራ አየር መንገድና የፋይናንስ ዲፓርትመንት ለበርካታ ዓመታት የመሩት የምጣኔ ሀብት ባለሙያው ክብሮም ዳፍላ የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድን በረራ በደካማ አገልግሎት ለማገድ መወሰኑ ፖለቲካዊ ነው ይላሉ። በኤርትራ የአየር ትራንስፖርት ዘርፍ ውስጥ የተለያዩ ተግባራትን የሚያከናውኑ አራት ድርጅቶች እንዳሉ የሚናገሩት አቶ ክብሮም እሱም የመጀመሪያው ሰዎችና እቃዎችን በአውሮፕላን የሚያጓጉዝ አየር መንገድ፣ ሁለተኛው የተጓዦችና የአውሮፕላኖችን ደህንነት የሚቆጣጠረው የሲቪል አቪዬሽን፣ ሶስተኛው ደግሞ አውሮፕላን ማረፊያ ሲሆን አራተኛው የትኬት ቢሮ ነው። እናም የሲቪል አቪዬሽን ባለስልጣን በረራዎችን ለማገድ የወሰደው እርምጃ መነሻው የተሳፋሪዎች መንገላታት ነው ብሎ ለማመን አዳጋች ነው ይላሉ። የምጣኔ ሀብት ባለሙያው ዶክተር ፍትዊ ወልደይ በበኩላቸው የሚመለከታቸው የኤርትራ ባለስልጣናት እንደዚህ አይነት ድንገተኛ ውሳኔ ላይ ከመድረሳቸው በፊት ያነሷቸው ጉዳዮች እንዲሻሻሉ መጠየቃቸውን በሚዲያ ይፋ ማድረግ ነበረባቸው ይላሉ። በድንገት በማስታወቂያ መልክ የተገለጸው የበረራ እገዳ መነሻ ፖለቲካዊውን ተራ የንግዱ ዝግብ፣ እኛ የምናውቀው ነገር የለም በማለት የተሰጠው ማብራሪያ አጥጋቢ እንዳልሆነ ይጠቅሳሉ ለቢቢሲ በሰጡት ቃለ ምልልስ። ጨምሮም ብዙ ኤርትራውያን የኢትዮጵያ አየር መንገድ አገልግሎት ደካማ መሆኑን ሲያማርሩ እንደነበር መደመጡን፣ ነገር ግን በወቅቱ ግልጽ የሆነ የማስተካከያ እርምጃ ለመወሰድ
መወሰዱ እንዲሁም አሁን ይፋ በተደረገበት አግባብ መገለጹ በ1990 ከነበረው ልምድ ጋር የሚያመሳስለው ነገር አለ ይላሉ። የኤርትራ ሲቪል አቪየሽን ባለስልጣን የኢትዮጵያ አየር መንገድ ጉለቶቹን እንዲያስተካክልና ለተጎጂዎች ካሳ እንዲከፍል እንደጠየቀ ቢገልጽም የኢትዮጵያ አየር መንገድ ግን በረራው እንደሚቋረጥ እንጂ የተባሉት ዝርዝር ችግሮችን በተመለከተ የተገለጸለት ነገር እንደሌለ አስተውቋል። ሬውተርስ የኢትዮጵያ አየር መንገድ ቃል አቀባይ ሃና ጥናፉን ጠቅሶ እንደዘገበው አየር መንገዱ በድንገተኛ የበረራ ገዳ መደናገጡን ገልጸው ችግሩ በንግግር መፍትሄ እንደሚያገኝ ገልጿል። የዜና ወኪሉ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በጉዳዩ ላይ አስተያየት እንዲሰጡ ላቀረበው ጥያቄ ምላሽ አላገኘም። የአየር መንገዱ ቃል አቀባይ የኤርትራ ሲቪል አቪየሽን በሐምሌ 1 2016 ዓ.ም ሳምንታዊ በረራችን ከ10 ወደ 15 እንድናሳድግ በጽሁፍ ጠይቆን ነበር በማለት ከሁለት ሳምንት በኋላ ግን አስደንጋጭ ነው ያሉትን ውሳኔ ማምጣቱን ተናግሯል። ዶክተር ፍትዊ እንደሚሉት ደግሞ በጊዜው መስተናገድ የነበረባቸው ሁኔታዎች ዘግይተው ከህዝባይን ተደብቀው ከቆዩ በኋላ አዳዲስ ነገሮች ወይም ፖለቲካዊ ሁኔታዎች ሲከሰቱ እንደ ምክንያት ለህዝብ እንደሚገለጹ ይናገራሉ። ኤርትራ የኢትዮጵያ አየር መንገድ በረራዎችን ለማቋረጥ ያሳለፈችው ውሳኔ ፖለቲካዊ ሊሆን ይችላል የሚል ግምት በማህበራዊ ሚዲያ ላይ ጭምር መነጋገሪያ ሆኗል። በኤርትራ በኩል በአየር መንገዱ ላይ የቀረቡ ቅሬታዎችን በመነጋገር መፍትሄ ሊገኝላቸው የሚችሉ ጉዳዮች በመሆናቸው እዚሁ ውሳኔ ላይ የሚደርሱም አይደሉም ይላሉ። በአፍሪካና በመላው ዓለም ወደ 140 የሚጠጉ የበረራ መስመሮች ያሉት የኢትዮጵያ አየር መንገድ ወደ አስመራ ከሚጓዙ ጥቂት ሌሎች የአየር መንገዶች በበለጠ በሳምንት በርካታ በረራዎች ያሉት ነው። ከቀሪው ዓለም ወደ አስመራና ከአስመራ ወደ ሌሎች መዳረሻዎች ከፍተኛ ቁጥር ያላቸው መንገደኞችን በማጓጓዝ ላለፉት 6 ዓመታት ሲሰራ የቆየው የኢትዮጵያ አየር መንገድ በመስከረም ወር አጋማሽ በረራውን እንደሚያቋርጥ ከተነገረው በኋላ እስካሁን የተቀየረ ነገር ስለመኖሩ የተባለ ነገር የለም። የኤርትራ ሲቪል አቪየሽን እገዳውን በተመለከተ የህዝብ ማስታወቂያ ካወጣ በኋላ የኢትዮጵያ አየር መንገድ ከኤርትራ ሲቪል አቪየሽን ባለስልጣን ማብራሪያ መጠየቁን እና ማንኛውም ችግር በወዳጅነትና በአፋጣኝ ለመፍታት እንደሚፈልግ ገልጾም ነበር። እገዳው ምን ኢኮኖሚ አንድምታ ይኖረዋል? የብዙዎች ጥያቄ ነው። የኤርትራ ሲቪል አቪየሽን ባለስልጣን ባወጣው ማስታወቂያ ሁሉም የኢትዮጵያ አየር መንገድ መንገደኞች የበረራ መስተጓጎል እንዳይፈጠር በጊዜ አማራጮችን እንዲፈልጉ ቢያሳስብም እንዲህ አይነት ድንገተኛ የበረራ አገልግሎት መቋረጥ በተለይ የረጅም ጊዜ ትኬት የገዙ መንገደኞች ትኬታቸውን ለማስተካከል ተጨማሪ ክፍያ ሊጠየቁ ይችላሉ ይላል። በተጨማሪም የኢትዮጵያ አየር መንገድ ከተቋረጠ በአሁኑ ወቅት በስደት በኢትዮጵያና በኡጋንዳ የሚኖሩ በመቶ ሺዎች የሚቆጠሩ የኤርትራውያንና ከተለያዩ የምዕራብ ሀገራት ልጆቻቸውን ለማየት በሚጓዙ ወላጆች በሌሎች አየር መንገዶች ለመጠቀም ስለሚገደዱ ለተጨማሪ ክፍያ ይዳረጋሉ ይላሉ። ይህም ተጠቃሚው ላይ ተጨማሪ ጫና እንደሚያስከትል ብርህቲ ታስረዳለች። ሆኖም የኤርትራ መንግስት ከሳምንታት በፊት የኢንቨስትመንት እድሎችን ለመፈተሽ ከመጡ የጣሊያን ባለስልጣናት ጋር ከጣሊያን ወደ ኤርትራ በረራ ለመጀመር በሚቻልበት ሁኔታ ላይ በመወያየቱ ሌላ አማራጭ ሊመጣ ይችላል የሚል እምነት እንዳላት ታክላለች። አቶ ክብሮም ዳፍላም በኤርትራ ኢኮኖሚ የሚጎዳ ገቢም ሆነ ወጪ የንግድ በረራ ስለሌለ መንግስት በኢትዮጵያ አየር መንገድ ላይ የወሰደው እርምጃ በኤርትራ ምጣኔ ሀብት ላይ ብዙ ተጽዕኖ ይኖረዋል ተብሎ እንደማይጠበቅ ይገልጻሉ። ነገር ግን ባለፉት ዓመታት ከኢትዮጵያ አየር መንገድ ጋር ተለማምዶ የነበረው የኤርትራ ደንበኛ የአማራጭ እጥረት ሊያጋጥመው ይችላል ሲሉ መናገራቸውን ዘገባው አትቷል። በመጨረሻም አንድ ጉዳይን ጨምርላችሁ። በአንዳንድ የኢትዮጵያ አካባቢዎች የወንዝ ሙላት፣ ቅስፈታዊ ጎርፍና የመሬት መንሸራተት የሚያስከትል ከባድ ዝናብ ስለሚኖር አስፈላጊው ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ኢንስቲትዩቱ በቀጣይ 10 ቀናት የሚኖረው የአየር ሁኔታን አስመልክቶ ባወጣው መግለጫ ዝናብ ሰጭ የሜትሮሎጂ ገጽታዎች በሁሉም የክረምት ዝናብ ተጠቃሚ አካባቢዎች ላይ በተስፋፋና በተጠናከረ ሁኔታ ቀጣይነት እንደሚኖራቸው አስታውቋል። በተለይም በምዕራብ፣ በሰሜን ምዕራብ፣ በሰሜን ምስራቅና በመካከለኛው የአገሪቱ አካባቢዎች ላይ ጠንካራ የዝናብ መጠንና ስርጭት እንደሚኖራቸው አሃዛዊ የትንበያ መረጃዎች ያመላክታሉ ብሏል። በተጨማሪም አልፎ አልፎ በሚኖሩበት ቀናት ከሚጠናከሩ የደመና ክምችቶች ላይ በመነሳት በምዕራብ፣ በሰሜንና በመካከለኛው የአገሪቱ ስፍራዎች ላይ በ24 ሰዓት ውስጥ ከ30 ሚሜ በላይ ከባድ መጠን ያለው ዝናብ እንደሚኖር አሃዛዊ የትንበያ መረጃዎች ይጠቁማሉ ነው የተባለው። በመሆኑም ለወንዞች ሙላትና ለቅስፈታዊ ጎርፍ መከሰት እንዲሁም የመሬት መንሸራተት የሚያስከትል ከባድ መጠን ያለው ዝናብ ስለሚኖር ከወዲሁ ማህበረሰቡና የሚመለከታቸው አካላት አስፈላጊውን ቅድመ ጥንቃቄና ዝግጅት እንዲያደርጉ ማሳሰቡን ከፋና ብሮድካስቲንግ ኮርፖሬት ያገኘነው መረጃ ያሳያል። ውድ አድማጭ ተመልካቾቻችን የዕለቱ የመረጃ ቅኝታችን ይህንን ይመስል ነበር። ስላዳመጣችሁን እያመሰገንን በያላችሁበት ሰናይ ጊዜ ተመኘን።
ሰበር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።